እሺ ቴንክ ዩ በጣም ትዕግስት። ዶክተር አለማየሁም ዶክተር ዳዊትንም አመሰግናለሁ ላቀረቡልን ማብራሪያ። የእኔ ኮንትሪቢሽን በጣም ከነሱ የሚለየው አሁን እንዳልሽው በሂደቱ ላይ እና በተለይ ደግሞ እስካሁን መረጃ ያገኘነውን ያክል ከመንግስት ከተሰጡ መግለጫዎች ተነስቼ አንደኛ ፖሊሲ ውሳኔውም ላይ አሁን ዶክተር አለማየሁ በነካካው መልኩ እንዴት ውሳኔው ላይ ደረስን፣ በምን መልኩ በምን አይነት ሂደት የሚለው፣ ሁለተኛው ደግሞ አፈጻጸሙ ላይ የሚታዩ ዋና ዋና ስጋቶቻችን ምንድን ናቸው፣ ይፈጸም ተብሎ እንኳን ሲካሄድበት የሚል ነው። አሁን ያልሽውን ጥያቄ ዳይሬክትሊ መመለስም አልችለው፣ ያው ብዙ መረጃ የለም። አሴት ኢቫሉዌሽኑ እየተሰራ ነው። አድቫይዘር ኢትዮ ቴሌኮም ቀጥሯል። ትራንዛክሽኑንም ይሄ ሽያጩንም የሚያማክር ሌላ አካውንቲንግ ፈርም ተቀጥሯል። ግን ከዛ ባለፈ ብዙ ለህዝብ ይፋ የሆነ መረጃ የለም አት ዚስ ፖይንት። እሱን በዚህ ልመልሰው። ግን አሁን በአጠቃላይ የማነሳቸው ሀሳቦች የኢትዮ ቴሌኮምን ብቻ ሳይሆን በአጠቃላይ ሌሎች አንድ 10 ይሆናሉ ትላልቅ የህዝብ የመንግስት ኩባንያዎች ወደ ግል እየተሻገሩ ያሉ ወይም በዝግጅት ላይ ያሉ ለእነሱም ሁሉ የሚመለከት ነው ለማለት እፈልጋለሁ። አካሄዱ ላይ ማነሳቸው ነጥቦች አሁን ዛሬ ቴሌኮም ላይ ብናተኩር እንግዲህ ዶክተር ዳዊትም ዶክተር አለማየሁም እንዳነሱት ቴሌኮም ስትራቴጂክ ነው የሚባለው አለ። በተለይ ወደ ከዚህ በኋላ ለሚመጣው ኢኮኖሚ ባክቦን የሚባለው የኢኮኖሚዎች ሁሉ መሰረት የሚሆን ሴክተር ነው። ኢትዮ ቴሌኮም ደግሞ እንደምናውቀው የኢትዮጵያ ሕዝብ ለብዙ ዓመታት ለአስርት ዓመታት አክቹዋሊ ከመቶ ዓመት ጀምሮ ሲደጉመው እና እያጠናከረው እዚህ ያደረሰው ተቋም ነው። ምንም እንኳን የአገልግሎት ጥራት ችግር ያለበት ቢሆንም ደካማ የሆነ ከሌሎች ሀገሮች ጋር ስናወዳደረው ከጥራቱ አኳያ ቢሆንም አትራፊ ነው። ሌሎች ልማት ፕሮጀክቶችን ይደጉማል። አሁን ፕሮፌሰር አለማየሁ እንዳስቀመጠውም የውጭ ምንዛሪም ያስገባል። ስለዚህ እንግዲህ እንደዚህ አይነትን ተቋም ስናሻገር በተለይ ለውጭ ባለሀብት ስንሸጥ ወሳኝ መሆን ያለበት ማን ነው የሚለውን ቀለል አድርጌ መጀመሪያ ላንሳው። ለእኔ ይሄ ጥያቄ ግልጽ መልስ አለው። ህዝብ ነው መወሰን ያለበት፣ ያው የህዝብ ሀብት ስለሆነ። በምን መልኩ ነው ህዝብ የሚወስነው ሲባል፣ ያው በተቻለ መጠን አሳታፊ በሆነ መልኩ፣ ቢያንስ ግን ህዝቡ ይወክሉኛል ብሎ በሚመርጣቸው ተወካዮቹ ክርክርና ውይይት ተደርጎበት አሁን ታስ ያገኘ ነው ይሄ ውሳኔ ወደ አፈጻጸም መግባት የነበረበት። አሁን ያለው ምንድን ነው የሚለውን መፈተሽ አለብን። ምክንያቱም አሁን ፕሮፌሰር ካነሳው ማክሮ ኢኮኖሚው ጋር በጣም የተገናኘ ስለሆነ በህዝብ የተወያየበት ጉዳይ አይደለም። ያው በፓርቲው በገዥው ፓርቲ የተወሰነ በስራ አስፈጻሚ ተወስኖ ከዛ ያለ ብዙ ጥናት በጥናት ላይ የተመሰረቱ አማራጭ ሀሳቦች ለህዝብ ቀርበው ምሁራን ተከራክረውባቸው እንደ ፕሮፌሰር እንዳቀረቡት አይነት ሌሎች አማራጮችም ተጠንተው በጽሁፍ ለህዝብም ቀርበው ከዛ አማራጩ ተለይቶ የሄድንበት ጉዳይ አይደለም። እስካሁን ድረስ እኔ በግሌ በመንግስትም ይሁን በገዢ ፓርቲ ተዘጋጅቶ የቀረበ ዝርዝር የፖሊሲ ማመላከቻ ሀሳብ ኢቭን ምጥን ሀሳብ እንኳን የለም። ለምን ኢትዮ ቴሌኮም እንደሚሸጥ ለእያንዳንዱ ኩባንያም ይሄን ጥያቄ ማንሳት እንችላለን። ይሄ በጣም ፈንዳመንታል የሆነ ነገር ነው። እንግዲህ እሱ አለ። ምንም እንኳን ሂደቱ ግልጽ እንዲሆን ተብሎ የማክሮ ኢኮኖሚ የፕራይቬታይዜሽን ካውንስል ተብሎ በመንግስት የተዋቀረ አንድ ካውንስል ነበር። እንግዲህ እዚህ ላይ ዛሬ የሚመለከቱ አባላቱም ካሉ ለህዝብ አደራ የተሰጣቸው ናቸው እነሱ፣ ምክንያቱም ትራንስፓረንት እንዲሆን ተብለው እንዲከታተሉ። እንግዲህ ይሄ ካውንስል ምን ያክል ጊዜ ተሰብስቧል፣ ከተዋቀረ ምን አይነት መረጃ ለህዝብ አቅርቧል፣ ያወጣው ጽሁፍ አለው የሚለው ግልጽ የሆነ መረጃ አሁን ሁሌ ይከታተላለው የለም። እንደውም የዛ ካውንስል አባላት አካሄዱም ላይ አሁንስ መደረግ አለበት ወይ የሚለው ላይ ጠንከር ያሉ ክርክሮች አቅርበው አንድ በቴሌቪዥን የቀረበ አንድ የመጀመሪያ ሁለተኛ ሲዋቀሩ የነበረ ስብሰባ ላይ ጠንከር ያሉ ውይይቶች አቅርበው ነበር። ለእሱ እንኳን ምላሽ አልተሰጠም በግልጽ ማለት ነው። ለምንድን ነው አሁን እየሄድንበት በፍጥነት ያለ ነው የሚለው ላይ ይሄንን ለማንሳት የፈለግኩት። ታዲያ ለምንድን ነው ውሳኔው እንደዚህ ሆኖ እየቀጠለ ያለው ሲባል፣ ያው በግልጽ ማወቅ ያለብን ነገር መንግስት ብድርም ይሁን ለመመለስ ወይም የውጭ ምንዛሬ ችግሩን ለመፍታት ወደ ዓለም አቀፍ የፋይናንስ ተቋሞች ዞሯል። እስካሁን የዓለም ባንክና የዓለም አቀፉ የፋይናንስ የአይኤምኤፍን ኢንፍሉወንስ ትንሽ ጠቀስ አድርገውታል ፕሮፌሰር አለማየሁ። ኢትዮጵያም ላይ ለብዙ ዓመታት የቴሌንም ፋይናንስ ሴክተሩንም ከዚህ በፊት ለውጭ ዝግ የነበሩ ሴክተሮችን እንድንከፍትና ተወዳዳሪ እንድናደርግ ጫና ሲደረግ ነበር። እኛ ላይ ብቻ አይደለም፣
ብዙ ታዳጊ ሀገሮች ላይ እነዚህ ተቋማት ለብድርና ለእርዳታ ፕሪኮንዲሽን ወይም ደግሞ ቅድመ ሁኔታ አድርጎ ያስቀምጡታል። እንግዲህ እስካሁን ኢትዮጵያ ይሄንን ጫና ተከላክላ ለብዙ ጊዜ እነዚህ ስትራቴጂክ የምትላቸውን ሴክተሮች ለኢትዮጵያውያን ወይም ደግሞ ለመንግስት ብቻ አስቀምጣ ነበር። እንግዲህ አሁን በ2018 ጠቅላይ ሚኒስትር አብይ ወደ ስልጣን እንደገቡ ኦልሞስት 3 ወር እንኳን አልሞላቸውም። በጁን ላይ ውሳኔው ተወስኖ ጁላይ ላይ ወደ ዋሽንግተን ዲሲ መጥተው የብድርና የእርዳታ ስምምነት ከዓለም ባንክ ጋር አድርገዋል። $1.2 ቢሊዮን ስምምነት። እዛ ስምምነት ላይ እንግዲህ በግልጽ የተቀመጠ ቅድመ ሁኔታ ነው የቴሌ መሸጥ፣ ግማሹ መሸጥ 49% ነው የሚለው የዓለም ባንክ ጽሁፍ። ከዛ ደግሞ 2 ተወዳዳሪ የሚሆኑ ኦፕሬተሮች ወደ ሴክተሩ መግባት ለ1.2 ቢሊዮን እርዳታና ብድር ፕሪኮንዲሽን ነው። እሱ ብቻ አይደለም፣ ብዙ ቅድመ ሁኔታዎች አሉ እዛ ላይ መብራት ኃይልን በሚመለከት ሌሎችንም በሚመለከት። እዛ ላይም ብዙ ሰዎች ገብተው ማንበብ ያለባቸው ይመስለኛል። ምክንያቱም አንዳንዶቹ የምንከባከባቸው ነገሮች በግልጽ እዛ ላይ እንደ ፕሪኮንዲሽን ትራንች ሪሊዝ ፕሪኮንዲሽን የተቀመጡ ናቸው። ስለዚህ ፖሊሲው በምን መልኩ ነው ለምንድን ነው የተሄደበት የሚለው ላይ በግልጽ መረዳት ያለበት ህዝቡ አንድ ነገር ትልቅ የሆነ ጫና እንዳለ ነው። አንደኛ እሱ ነው። አሁን ሁለተኛ ወደ አካሄዱ ላይ ያሉት ስጋቶችን፣ እሺ ፖሊሲው ይሁን እንኳን እንሂድበት ቢባል የሚያመጣው አደጋ አፈጻጸሙ ላይ ምንድን ነው ቢባል፣ አጠር አጠር አድርጌ ምሳሌዎቹን ለጥያቄ አቆማቸዋለሁ፣ ግን ለማስቀመጥ ያክል የመጀመሪያው እንግዲህ ለምንሸጠው ለምንድን ነው ለሚለው ጥናት ላይ የተመሰረተ መልስ ከሌለ፣ ለብድር ለመመለስ ነው ወይስ ኤፊሽንሲ ለማምጣት ነው፣ ቴክኖሎጂ ትራንስፈር ለማድረግ ነው ወይስ ለምንድን ነው የሚለው ግልጽ የሆነ አላማ ከሌለን፣ ያንን አላማ ልናሳካ የሚያስችለን የሽያጭ ሂደት ወይም አካሄድ ለመምረጥም ይቸግረናል። ማለትም ለኤፊሽንሲ እና ቴክኖሎጂ ትራንስፈር ከሆነ ፖሊሲ ራሽናሉ ይሄድ ነው፣ ከፍተኛ ዋጋ የሚሰጠንን ገዢ አይደለም ኔሰሰሪሊ የምንወስደው አይደለ፣ ስትራቴጂክ በሆነ መልኩ ያንን አላማ የሚያሳካ ነው። ስለዚህ አንደኛ ክላሪቲ መኖር አለበት። ፐርፐስ ኤንድ ኦብጀክቲቭ ፕራይቬታይዜሽን ለምንድን ነው፣ ትራንዛክሽኑ ምን ይምሰል የሚለውን ራሱ ለመወሰን ማለት ነው። እዚህ ላይ ክላሪቲ የለም። ሁለተኛ የዋጋ ትመናው ጉዳይ፣ አንደኛ ጊዜውን ማየት አለብን። የዋጋ ትመናው የሚካሄደው ኮሮና ወረርሽኝ አለ፣ የዓለም ኢኮኖሚ ላይ ያመጣው ትልቅ ቅዝቃዜ ወይም ድክመት አለ። ከዛ ደግሞ ኢትዮጵያ ያለችበት የፖለቲካ የሴኪሪቲ ቀውስ አለ። አሁን የመጣ አይደለም፣ ለብዙ ዓመታት 1-3 ዓመታት አለ። በዚህ ጊዜ ነው እየተተመነ ያለው። አንደኛ ፖለቲካል ሪስኩ አለ፣ አብሮ ቫሉዌሽን ውስጥ የሚገባው ሌሎቹ ነገሮች እንኳን ብንተዋቸው የቴሌን ዋጋ ከመተመን ከአሴት ቫሉዌሽን ጋር ያሉትን። ስለዚህ በዚህ ጊዜ ጥሩ ዋጋ የሚያወጣበት ጊዜ ነው ወይ ወይስ የህዝብን ሀብት የሚያስፈልገውን ያክል ቫሊዩ የሚያሰጥበት ጊዜ ነው ወይ የሚለው ጥያቄ አለ። ብዙ ሰዎችም አይ ቲንክ እዚህ ላይ የጻፉ ሀሳብ ያስቀመጡ ሰዎች አሉ። አይ ቲንክ ሪሰንትሊ የግብጽ ላይ እየተደረገ ያለውን ፕራይቬታይዜሽን በዚሁ ምክንያት አሁን ባለው ኢኮኖሚ ምክንያት ሰስፔንድድ እንዲሆን የሆነበት ሁኔታ ተዘግቧል። ብሉምበርግ ላይ ይቻለው ሌሎች ሀገሮችም ላይ ይሄ ኦብቪየስ የሆነ ኢምፓክት ያመጣ ነው አሁን ያለንበት ፓንዳሚክ። ስለዚህ ከእሱ አንጻር ኤቫሉዌሽን ጊዜው ጥሩ ነው የሚለው። ሶስተኛው ደግሞ ያው የምንሄድበት አካሄድ እጅግ በጣም ፈጣንና የተቻኮለ ከመሆኑ የተነሳ ለሽያጩ የሚደረጉ እንቅስቃሴዎች፣ የህግ ማሻሻያዎች አሉ፣ ተቋም የመገንባት ጉዳይ አለ። ቅድም ዶክተር ዳዊት የጠቀሰው ተቋም እየተገነባ ነው፣ ተቆጣጣሪ ባለስልጣን፣ ሌሎችም ማሻሻያ ሂደቶች በጣም በችኮላና በፍጥነት እየተካሄዱ ነው ያሉት። እነዚህ ደግሞ ዘላቂ የሆነ ሴክተሩን የምንቆጣጠርበት ሴክተሩ የሚገዛባቸው ዘላቂ የሆኑ ስትራክቸሮች ናቸው። ስለዚህ በዚህ ፍጥነት መደረጉ ህዝቡን አንደኛ እያንዳንዱ ነገር ተከታትሎ እንዲፈጸም እንዳያደርግ ያግደዋል የሚለው። በአራተኛ ደረጃ እንግዲህ የእነዚሁ ዝግጅቶችን በሚመለከት የህግ ማሻሻያዎቹም ሌሎችም የተቋም መገንባት ሂደቶቹ ላይ በቂ የህዝብ ውይይትና ምክክር እየተደረገ አይደለም። ግልጽነትና ተጠያቂነትን በሚያረጋግጥ መልኩ በተቻለ መልኩ እየተካሄደ አይደለም። ያልሆነበት ምክንያት ደግሞ በምሳሌ በኋላ እናወራለን። ያው አንደኛ ችኮላው ነው። አንደኛ የዓለም ባንክን ቃል ኪዳን የተገባ አለ። ከዛ ባለፈ ደግሞ ኢንቨስተሮቹን ኮንፊደንስ ለመጠበቅ በተባለው ስኬጁል እንዲቀጥል የሚደረግ ውጭ አለ። ይሄ የህዝብ መብት ነው። እንደዚህ አይነት ትልቅ ሀብት ሲሸጥ ፉል የሆነ ፓርቲሲፔሽን በሚገባው ቋንቋ እና ደግሞ ሊገባው ሊረዳው በሚችል አይነት የውይይት ሂደት የህዝቡን ሀሳብ
አፈጻጸሙ ላይ ቢያንስ ፖሊሲው ላይ ባይሳተፍ እሱ እየተካሄደ አይደለም የሚል ቅሬታ ላይ አምስተኛ እና መጨረሻ ከነዚህ ሁሉ ጋር የሚገናኝ ደግሞ ሙስና ነው። እንግዲህ የሙስና ተጋላጭነቱ ይሄ ምንም የሚያጠያይቅ አይደለም። እንኳን እንደዚህ አይነት በጣም የቢሊዮን ዶላር የአሜሪካ ትራንዛክሽን ቀርቶ ትናንሽ የመንግስት አሰራሮች ላይ ኢትዮጵያ ውስጥ ሙስናን መከላከልም መቅጣትም መቀነስም አልቻለም። ያለፉት ሁለት ዓመታት ያየነው ነገር ነው። እንኳን እንደዚህ አይነት ኮምፕሌክስ የሆኑ ትራንዛክሽኖች የዲሞክራሲ ተቋማቻችን ግን አልተገነቡም። የሙስና ኮሚሽን ቀጥቶ የማስከሰስ ስልጣን የለውም። ሚዲያዎቻችን፣ የሲቪል ማህበሮቻችን እነዚህን ትላልቅ የህዝብ ሀብት ወደ ግል የሚዛወቡባቸውን ሂደቶች ተከታትለው ከሙስና የጸዱ እንዲሆኑ የሚያደርጉ ብቃት የላቸውም። ስለዚህ በጣም ብዙ ሀገሮች ላይ እንዳየ ነው። እንደውም እነዚህ ተቋማት ባሉበት ጠንካራ ህግ አውጪ ተቆጣጣሪ ተቋማት ባሉበት እንኳን እንደዚህ ትላልቅ ሽያጮች ትልቅ ስካንዳል ይዘው ነው የሚመጡት። እዛ በመንግስት ስልጣን ላይ ያሉ ወይም ደግሞ በኩባንያዎቹ ውስጥ ያሉ ሰዎች ያላቸውን የውስጥ አድቫንቴጅ ወይም ኢንሳይደር ኖሌጅ ተጠቅመው ራሳቸውን፣ ቤተሰባቸውን፣ ሌሎቹንም የሚጠቅሙበት ሂደት ነው እና ከዚህ አንጻር አሁን በዚህ ችኮላ የምንሄድበትን መንገድ ትልቅ የሆነ አደጋ ለብዙ ዓመት የኢትዮጵያ ህዝብ ካለው ከትንሹ ገንዘቡ አዋጥቶ የገነባቸውን ተቋማት ለትልቅ አደጋ የሚዳርግ ነው የሚል ነው ዋና ዋና ስጋቶቹ። ግን ምሳሌዎችን እያነሳን ሌሎች ጥያቄዎችን ሌሎች በሚያነሱት እንመልሳቸዋለን። ጥያቄ ከሌለሽ እዚህ ጋር ላቁም። ትክክል